ደብረጺዮን ለኤርትራውያን ያልተጠበቀ እርዳታ ጥሪ አቀረቡ። የደብረጺዮን ተተኪው የትግራይ መሪ ለህዝቡ ጥብቅ ጥሪ አስተላለፉ። ህወሓት ያፈረሳቸው ድልድዮች ባልታሰበ ፍጥነት ወደ ስራ ሊመለሱ ነው። ፖሊስ በርካታ የጁንታው ተልእኮ አስፈጻሚዎችን በቁጥጥር ስር አዋለ። መንግስት ወደ እገዳ ያስገባቸውን ኩባንያዎች ቁጥር ጨመረ። ከአይኤስ ጋር አብሮ አደገኛ ሽብር ሊፈጽም ነበር የተባለው ግለሰብ ችሎት ቀረበ። ሰላም የተወደዳችሁ ተከታታዮቻችን፣ ለእናንተ ቤተሰቦቻችን የትኩስ መረጃ ፍላጎት ይሆናሉ ያልናቸውን ትኩስ ርዕሰ ጉዳዮች ያሰናዳችሁን የመረጃ ማዕድ ይዘንላችሁ ቀርበናል። በላይክና በኮሜንታችሁ እንደ ወትሮ ድጋፋችሁን ንገሩን እያልን ወደ መጀመሪያው ርዕሳችን ቀጠልን። ደብረጺዮን ለኤርትራውያን ያልተጠበቀ እርዳታ ጥሪ አቀረቡ። ዶክተር ደብረጺዮን ገብረ ሚካኤል በዛሬው ዕለት በሰጡት መግለጫ በዚህ ጦርነት 100% የአማራ ልዩ ኃይል ጋር ነው የገጠምነው፣ 100% ከኤርትራ ጦር ጋር ነው የገጠምነው፣ 100% ከአብይ ጦር ጋር ነው የገጠምነው ብለዋል። ዶክተር ደብረጺዮን አክለውም ምጥጥኑን ስንመለከት አንድ የትግራይ ወታደር ለሁለት ክፍለ ጦር የሚገጥም ሲሆን ገጥሞም እያሸነፈ ነው ብለዋል። አሁን በተደጋጋሚ 72 ሰዓት የሚሉት ስለተሸነፉ ነው። እኛ ፈጽሞ ጊዜ ልንሰጣቸው አይገባም። ውጭ የምትኖሩ ኤርትራውያን በተቃውሞ አግዙን። ውሸት እየሰማችሁ አትረበሹ። እያሸነፍናቸው ነው። በተለይ የአድዋና አክሱም መያዝ ብዙውን ሰው አስደንግጧል። አትደንግጡ ሲሉ መልእክታቸውን አስተላልፈዋል። እንደሚታወሰው በትላንትናው ዕለት ዶክተር አብይ በሰጡት መግለጫ የጁንታው አባላት የጥፋት ጉዟችሁ ጀንበሯ እየጠለቀች መሆኑን አምናችሁ ከማትወጡበት ቅርቃር ውስጥ መግባታችሁን ተገንዝባችሁ በቀጣይ 72 ሰዓታት ውስጥ እጃችሁን በሰላም እንድትሰጡን ጠይቃችኋለን ማለታቸው ይታወሳል። የመጨረሻዋን እድል ተጠቀሙበት። ተጨማሪ የህዝብ እልቂት ከመፍጠርና ከተማ ከማውደም ተቆጥባችሁ ከታሪክ ውግዘት እንድትድኑ ጥሪ እናቀርባለንም ነው ያሉት። እንዲሁም ለትግራይ ልዩ ኃይልና ሚሊሻን ባስተላለፉት መልእክት የክህደት ቡድኑን ዓላማ በማስፈጸም ላይ ያላችሁ የትግራይ ልዩ ኃይልና ሚሊሻ አባላት አሁንም ቢሆን እጃችሁን በሰላም ለመስጠት ጊዜው አልረፈደም፣ ህግ የማስከበር እርምጃ የመጨረሻ ምዕራፍ ላይ መሆናችንን ተረድታችሁ የማያዳግመውን እድል እንድትጠቀሙበት ከአሁኗ ሰዓት ጀምሮ ባለው በ72 ሰዓታት ውስጥ እጃችሁን በሰላም ለመንግስት እንድትሰጡ የመጨረሻ ጥሪያችንን እናቀርብላችኋለን ነበር ያሉት። ወደ ሁለተኛው ርዕሰ ጉዳያችን ስናልፍ የደብረጺዮን ተተኪው የትግራይ መሪ ለህዝቡ ጥብቅ ጥሪ አሰሙ። የትግራይ ህዝብ የተሰጠውን እድል በመጠቀም በጽንፈኛው ኃይል ላይ ጫና መፍጠር አለበት ያሉት ዶክተር ሙሉ ነጋ ናቸው። የትግራይ ህዝብ የተሰጠውን እድል በመጠቀም የጽንፈኛው ኃይልን አሳልፎ እንዲሰጥ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ጠይቀዋል። የጊዜያዊ አስተዳደር ዋና ስራ አስፈጻሚው ዶክተር ሙሉ ነጋ በተለይ ለኢቲቪ እንደተናገሩት በትግራይ ክልል እየተካሄደ ካለው የህግ ማስከበር ስራ ጋር በተያያዘ የንጹሃን ዜጎች እንዳይጎዱ መንግስት በከፍተኛ ኃላፊነትና ጥንቃቄ እየሰራ ይገኛል ብለዋል። መንግስት ህዝባችን እንዳይጎዳና ደም እንዳይቃባ እያደረገ ያለው ኃላፊነት የተሞላበት ጥንቃቄ እንደ ጊዜያዊ አስተዳደር አድናቆት አለኝ ብለዋል ዶክተር ሙሉ ነጋ። የጥፋት ኃይሉ ህወሓት ግን ለትግራይ ህዝብ ምንም አይነት ደንታ እንደሌለው በገሃድ አሳይቶናል ብለዋል። የጥፋት ኃይሉ የአክሱም ኤርፖርትን ጨምሮ ሌሎች ትላልቅ መሰረተ ልማቶች ላይ ከፍተኛ ውድመት ማድረሱ ለዚህ ማሳያ መሆኑን በመግለጽ በመቀሌ በሚደረገው የመጨረሻ ዘመቻ ጁንታው የሚፈልገው ህዝቡን ደም ማቃባት ስለሆነ የፌዴራል መንግስትና የመከላከያ ሰራዊቱ ይህ እንዳይሆን በጥንቃቄ መስራት አለባቸው ሲሉ ዋና ስራ አስፈጻሚው አሳስበዋል። ህዝቡም የጥፋት ኃይሎቹን አጋልጦ እንዲሰጥና ራሱን እንዲያድንም ጥሪ አቅርበዋል። ህወሓት ያፈረሳቸውን ድልድዮች መንግስት በአስቸኳይ ሊጠግን ነው። የህወሓት ልዩ ኃይል ያፈረሳቸው ድልድዮችን በፍጥነት ገንብቶ ለአገልግሎት እንደሚያበቃ የኢትዮጵያ መንገዶች ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ለኢትዮ ኤፍኤም እንዳሉት በትግራይ ክልል እየተካሄደ ባለው ህግን የማስከበር ዘመቻ ላይ ሆን ተብለው በልዩ ኃይሉ የፈረሱ ድልድዮችን መልሶ በመገንባት ለህብረተሰቡ ጥቅም እንዲውሉ አደርጋለሁ ብሏል። እነዚህ ድልድዮችንና መንገዶችን በጊዜያዊነት ወደ ቀድሞ አገልግሎታቸው ለመመለስ የብረት ድልድይ መዘጋጀቱን ገልጿል። አሁን ላይ በጦርነቱ ተጎድተው የማያሳልፉ መንገዶች የአስፋልትም ይሁን የጠጠር መንገዶችን እንደሚጠግኗቸውም ተናግረዋል። የተጎዱ መንገዶችን በሚመለከት የተሟላ መረጃ አለን። የት የት ቦታ ችግር እንደገጠመና ያንን መልሶ ወደ ስራ ለማስገባት ዲስትሪክቶችም ዝግጁ ናቸው። ችግሩ ስጋት ሆኖ እንደማይቀጥልም ኢንጂነር ሀብታሙ ገልጸዋል። ኢንጂነር ሀብታሙ በፌዴራል መንግስት የሚሰሩ እንዳሉ ሁሉ በክልል መንግስትም የሚሰሩና የሚጠገኑ መንገዶች መኖራቸውንና ክልሎች የሚያስፈልጋቸው ድጋፍ ካለ እናግዛቸዋለን ብለዋል።
ፖሊስ በርካታ የጁንታው ተልእኮ አስፈጻሚዎችን በቁጥጥር ስር አዋለ። ከካዲው የህዋት ጁንታ ተልእኮ ተቀብለው በአዲስ አበባ የተለያዩ ጥቃቶችን ለመፈጸም አቅደው ሲንቀሳቀሱ የነበሩ ከ700 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ከካዲው የህዋት ጁንታ ተልእኮ ተቀብለው በአዲስ አበባ የተለያዩ ጥቃቶችን ለመፈጸምና የጸጥታ መደፍረስ እንዲከሰት አቅደው ሲንቀሳቀሱ የነበሩ ከ700 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በሰሜን እዝ የሀገር መከላከያ ሰራዊት ላይ ሀገሩን በካደው የህወሓት ጁንታ ታጣቂዎች የተፈጸመውን ጥቃት ተከትሎ መንግስት እየወሰደ ባለው ህግን የማስከበርና የህልውና ዘመቻ በተለያዩ የሀገሪቱ አካባቢዎች የታሰቡ የጥፋት ሴራዎች በህብረተሰቡና በጸጥታ አካላት ትብብር መክነዋል። ቡድኑ ባለፉት 27 ዓመታት የዘረጋውን የግንኙነት መረብ ተጠቅሞ በአዲስ አበባ ከተማ ላይ ሊፈጸም ያሰበው የሽብር ጥቃት እንዳይሳካ ከጥቅምት 25 ቀን 2013 ዓ.ም ጀምሮ በተደረገ ጠንካራ የክትትልና የቁጥጥር ስራ ከካዲው የህዋት ጁንታ ተልእኮ ተቀብለው የተለያዩ ጥቃቶችን ለመፈጸምና የጸጥታ መደፍረስ እንዲከሰት አቅደው ሲንቀሳቀሱ የነበሩ 796 ተጠርጣሪዎች በርካታ የጦር መሳሪያዎችና ሌሎች ቁሳቁሶች በፍርድ ቤት የመበርበሪያና የመያዣ ትዕዛዝ በቁጥጥር ስር መዋላቸውን በአዲስ አበባ ፖሊስ ኮሚሽን የልዩ ልዩ የህገ ወጥ ዝውውር ወንጀሎች ምርመራ ዳይሬክተር ኮማንደር ግርማ ተሰማ አስታውቀዋል። በተለያዩ የሀገሪቱ አካባቢዎች የሚፈጸሙ ጥቃቶችና የሚከሰቱ ግጭቶች በህወሓት ፊት አውራሪነትና ድጋፍ ሰጪነት የሚፈጸሙ ስለመሆናቸው የሚያረጋግጡና ሃይማኖትን ከሃይማኖት ብሔርን ከብሔር ለማጋጨት የተዘጋጁ ሰነዶች በብርበራ ወቅት መገኘታቸውን ኮማንደር ግርማ አስረድተዋል። የጸጥታ አካላትን የደንብ ልብስ በመልበስ ጭምር የጁንታውን ተልእኮ በአዲስ አበባም ለማስፈጸም ሲንቀሳቀሱና ዝግጅት ሲያደርጉ የነበሩ ግለሰቦች በቁጥጥር ስር መዋላቸውን ያስታወሱት ኮማንደር ግርማ ተሰማ በተለያዩ ግለሰቦች መኖሪያ ቤትና በልዩ ልዩ ተቋማት ውስጥ በተደረገ ፍተሻ 202 የተለያዩ የጸጥታ አካላት የደንብ አልባሳት ተይዘዋል ብለዋል። የደንብ አልባሳቶቹ በሃይማኖት አባቶች መኖሪያ ቤቶች ጭምር መገኘታቸውን የጠቀሱት ኮማንደር ግርማ ይህ ደግሞ ህገወጡና ካሃዲው የህዋት ቡድን በሃይማኖት ተቋማት ውስጥ ሳይቀር ሰርጎ በመግባት ግጭት ለመቀስቀስ እየተንቀሳቀሰ እንደሚገኝ የሚያሳይ መሆኑን ተናግረዋል። እስካሁን ለተገኘው ውጤት የህብረተሰቡ ተሳትፎ የጎላ ሚና እንደነበረው ያስታወሱት ኮማንደር ግርማ ተሰማ አዲስ አበባ ላይ ጀምረን አዲስ አበባ ላይ እንጨርሰዋለን በሚል ከንቱ ምኞት ላይታች ሲሉ ህልማቸው የመከነባቸው የጥፋት ቡድኖች ምንም አይነት ቀዳዳ እንዳይኖራቸውና በተለያዩ ተቋማትና አካባቢዎች ተሰግስገው የሚገኙ ሌሎች የጥፋት መልእክተኞችን በቁጥጥር ስር ለማዋል በሚደረገው ጥረት የህብረተሰቡ ተሳትፎ ተጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል። መንግስት ወደ እገዳ ያስገባቸውን ኩባንያዎች ቁጥር ጨመረ። የፌደራል ጠቅላይ አቃቢ ህግ ከህወሓት ጋር ግንኙነት አላቸው ያላቸውን 4 ተጨማሪ ኩባንያዎች የባንክ ሂሳብ እንዲሁም ቋሚና ተንቀሳቃሽ ንብረቶችን አገደ። ከዚህ ቀደም የፌደራል ጠቅላይ አቃቢ ህግ ከህወሓት ጋር ግንኙነት አላቸው ያላቸውን 34 ድርጅቶች የባንክ ሂሳብና ቋሚ ተንቀሳቃሽ ንብረት ማገዱ ይታወሳል። የታገዱት ኩባንያዎች ቁጥር 38 መድረሱን ምክትል ጠቅላይ አቃቢ ህግ ፍቃዱ ጸጋ ለሸገር ተናግረዋል። ከ38ቱ ኩባንያዎች መካከል በስም መመሳሰል የኤፈርትን የኢሜል አድራሻ በመጠቀማቸው ከህወሓት ጋር ተዛምዶ ይኖራቸዋል በሚል ጥርጣሬ የባንክ ሂሳባቸው ታግደው ከነበሩት ኩባንያዎች ቢያንስ አንዱ ከዝርዝሩ ሊወጣ እንደሚችል አቶ ጸጋይ ገልጸዋል። የፌዴራል ጠቅላይ አቃቢ ህግ ኩባንያዎቹ ላይ የወንጀል ምርመራ መጀመሩን ተናግረዋል። እገዳው በድርጅቶች ውስጥ ተቀጥረው የሚያገለግሉ ሰራተኞችን ህይወት እንዳያመሰቃቅል ለድርጅቶቹ አዲስ አስተዳደር ተሹሞላቸው ስራቸውን እንዲቀጥሉ ለማድረግ እየተሰራ መሆኑን አቶ ፍቃዱ ተናግረዋል። ከአይኤስ ጋር አብሮ አደገኛ ሽብር ሊፈጽም ነበር የተባለው ግለሰብ ችሎት ቀረበ። ከአይኤስ ጋር ግንኙነት በመፍጠር የሽብር ተግባር ለመፈጸም ሲንቀሳቀስ የነበረው ተጠርጣሪ ፍርድ ቤት ቀረበ። ተጠርጣሪው ተፈራ በላይ ወይም እንድሪስ በመባል የሚታወቅ መሆኑን ለፍርድ ቤቱ አስመዝግቧል። የፌዴራል ፖሊስ በበኩሉ ተጠርጣሪው በርካታ መጠሪያ ስም እንዳለው ገልጿል። ዛሬ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጊዜ ቀጠሮ ችሎት የቀረበው ተጠርጣሪም በኦሮሚያና በአማራ ክልል የሽብር ወንጀል ለመፈጸም ሲዘጋጅ በቁጥጥር ስር መዋሉን የፌዴራል ፖሊስ ለችሎቱ አስረድቷል። ፌዴራል ፖሊስ ተጠርጣሪው በአማራ ክልል በሰሜን ወሎ ዞን ኡርጌሳ አካባቢ ህዳር 12 ቀን 2013 ዓ.ም መያዙን ነው የገለጸው። ፖሊስ ተጠርጣሪው ላይ ከአይኤስአይኤስ የሽብር ቡድን ጋር ግንኙነት እንዳለውና ወታደራዊ ስልጠና በመውሰድ የሽብር ድርጊት የሚፈጽሙ አባላትን ሲመለምል እንደነበርም ጠቅሷል። እንዲሁም በዚሁ ተግባር ተጠርጥረው ለታሰሩ እስረኞች ብር ሲያከፋፍል እንደነበርም ነው ፖሊስ ለችሎቱ ያስረዳው።
ተጠርጣሪው በበኩሉ በድርጊቱ ተሳትፎ እንደሌለው ለችሎቱ ያስረዳ ቢሆንም ፖሊስ በወንጀሉ መሳተፉን የሚያስረዳ የሰነድ ማስረጃ መሰብሰቡን ተናግሯል። ፖሊስ ለችሎቱ የቀሪ ምስክር ቃልና ተባባሪዎችን በቁጥጥር ስር ለማዋል ተጨማሪ 14 ቀን የምርመራ ጊዜ እንዲሰጠው ጠይቋል። ፍርድ ቤቱም ተጨማሪ 14 ቀን የምርመራ ጊዜ ለፖሊስ ፈቅዷል። በሌላ በኩል ከሮቤራ ሆቴል ሽያጭ ጋር ተያይዞ በተፈጠረ የሙስና ወንጀል የተከሰሱት የቀድሞ የሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው በዚሁ ፍርድ ቤት ሶስተኛ ወንጀል ችሎት ቀርበዋል። ተከሳሹ ከዚህ በፊት አቃቤ ሕግ ባሰማባቸው ምስክር ላይ ዝርዝር የመከላከያ ማስረጃ ለማቅረብ ለታህሳስ 12 ቀን 2013 ዓ.ም ተለዋጭ ቀጠሮ ተሰጥቷቸዋል።